بسم الله الرحمن الرحيم الحمد لله رب العالمين وصلى الله وسلم وبارك على رسوله الأمين وآله وصحبه أجمعين أما بعد أيها الأحبة كلمتنا اليوم فاصبر فإن وعد الله حق تاجس يا الله سبحانه وتعالى قطرو أونتنا አትሻር አትጨመር አትቀነስ ማንንም አይነቅፋት ማንንም አይጨመርላት ማንንም አይቀንስባት ስለዚህ ነው በመናየው انشاءالله عز وجل ومن وعد الله تبارك وتعالى للصابرين المؤمنين ان يجعلهم ائمه في الدين والدنيا الله جل وعز ጸናት ያላቸውን ሰዎች የቂንታ እርግጠኝነት ያላቸውን ሰዎች ወዐደሁም ቃል ገባላቸው አላሁ ጀለ ወዐዝ አን የጀዐለሁም አኢማ ታላላቅ መሪዎች እንዲያረጋቸው ቃል ገብቶላቸዋል። ኢዛ ካኑ ሳቢሪን ወኢዛ ካኑ ሙቂኒን እርግጠኞች ከሆኑ በአላህ ቀጠሮ እርግጠኞች ከሆኑ በአላህ ውሳኔ እንደገናም ደግሞ ትዕግስታቸው ሙሉ የሆነ እንደሆነ የኛን ትዕዛዝ የሚያስፈጽሙ አመራሮች አደረግናቸው አላህሁ ዐዘ ወጀል መታ ለማ ሰበሩ ስለሚደርስባቸው ሙሲባ ስለሚደርስባቸው እንግልት ስለሚደርስባቸው ውጣውረድና ችግር ጸንተው የአላህ ሱብሃነሁ ወተዓላ ቃል ኪዳን እውነት ነው አይጨመርም አይቀነስበትም ብለው የጸኑ ጊዜ جعلناهم ائمه መሪዎች አደረግናቸው አለ። አመራራቸው ደግሞ يهدون بأمرنا የኛን ፍላጎት የሚያስፈጽሙ በእኛ አመራር መሰረትም የሚመሩም አደረግናቸው አለ الله سبحانه وتعالى። ስለዚህ امام ابن تيميه رحمه الله عليه وبالصبر واليقين تنال الامامه في الدين الى صبر يالو ارغطنيت يالو صنات يالو بدين مرينت اللي ياغني يمچلو اسو نو يلالو شيخ الاسلام ابن تيميه رحمه الله عليه انظروا الى ائمه المساجد انظروا الى علماءنا ومشايخنا انظروا الى قصتهم وقرؤوا واسالوا عن تواريخهم يا مسجد اماموچين اطينواچو يا هاجراچين فرط يميبالو علماءچين تاريخاچون اطنو عالم لا يالو تالالاق علماءچين يتالالاق مجلدوچ مصاف بالبيتوچ تاريخاچون اطنو انببو طيقو እንዴት ደረሱ እዚህ ጋር ያላችሁ እንደሆነ እከክ በልቷቸው ተንገላተው ሙጀሌ በልቷቸው የሚበሉትን አጥተው ሁለት ቀን ሶስት ቀን ሳይበሉ እየቆዩ እየተራቡ እየተጠሙ እየተራዙ እየተቸገሩ መጨረሻ ላይ መሳጅዶች ላይ ሆነው ኢማም ሆነው ሲመሩ ጥሩ ልብስ ሲለብሱ ካባ ላያቸው ላይ ሲጥሉና ኹጥባ ሲያደርጉ አልጋ በአልጋ ሆነው በዚሁ መልኩ ተደላልተው እዚህ ደረጃ ያደረሱ እንዳይመስላችሁ። ትላንት ከፊሉ ደልቶት እነሱ የተቸገሩ ከፊሉ ሲናጥጥ ዓለም ላይ እነሱ አፈር ድሜ በልተው ተርበው ተቸግረው ምናልባችም አንድ ስክሪፕቶ የሚገዙበትን አንድ ብር አጥቶ የቀራና የተማረ ነው ዛሌ ኢማሞች ሆነው መሪዎች ሆነው መሳጅዶች ላይ ተሳክቶላቸው ቁጭ ብለው ዳዕዋ ሲያደርጉና ኹጥባ ሲያደርጉ የምታዩአቸው እንዲህ ነው የትዕግስት ውጤት እንዲህ ነው የበላዕ ውጤት እንዲህ ነው የልፋት ውጤት ይሄን ውጣ ወረድ ካለ እነዚህን እርከኖች ማለፍ የቻለን እንደሆነ መድረስ የሚገባን ቦታ ሁሉ እንደርሳለን። በል የወደደ ቢወድ የጠላ ቢጠላ ያንተ ደረጃ የወረደ ቢሆን ምናልባች ተራሰው የተባልክ ብትሆን በብሔር ማትደገፍ በቤተሰብ ማትደገፍ በምንም ማትደገፍ በቃ ይሄ ዘቀጠ ማንነት ያለው ሰው ነው
የደሃ ቤተሰብ ነው፣ የችግርተኛ ቤተሰብ ነው፣ ብሔር የሌለው ነው፣ ዘመድ የሌለው ነው፣ ዘር የሌለው ነው ኢላኽሪ ቢባልም እንኳን ጸንቶ የተማረ ታግሶ የቀራ መድረስ የሚገባው ቦታ ሁላ ይደርሳል። እኽዋኒ አላሁ ስብሓነሁ ወተዓላ ሚን ሱነቲሂ ወሚን ሱነኒሂ አልባሊጋ ጥበብ ግንጃ በሆነችው የአሰራር ስልቱ ሰዎች ስኬታማ ሊሆኑ ዘንዳ መጀመሪያ ብዙ እርከኖችን ማለፍ እንዳለባቸው ወሰነ። ፈሊዛ ሱኢለ አልኢማሙ ሻፍዕዩ ረሕመቱላሂ ዓለይህ አዩማ አፍደሉ ሊረጁሊ አን ዩመከነ አው ዩብተላ አሏቸው። ለሰው ልጅ የሚሻለው ለአንድ ሰው የሚሻለው የትኛው ነው? መፈተኑ ወይስ መድላላቱና መመቻቸቱ ብለው ጠየቋቸው። ቃል ላ ዩመከኑ ሐታ ዩብተላ፣ ከመፈተኑ በፊት ስኬታማ ሊሆንማ በፍጹም እኮ አይችልም አሉ ኢማሙ ሻፍዒይ ረሕመቱላህ ዓለይህ። ሸባብ ከእናንተ አገራችን ብዙ ትጠብቃለች። ሸባብ ከእናንተ ዲናችን ብዙ ይጠብቃል። ቤተሰቦቻችሁ ከእናንተ ብዙ ይጠብቃሉ። የራሳችሁም ፍላጎት ከእናንተ ብዙ ይጠብቃል። ዛሬ ላይ ይመቸን አይክፋን፣ እንድላላ፣ ዘመናዊነት የሚያስፈልጉ ነገሮች በሙሉ እኛ ላይ ይገኙ ያላችሁ እንደሆነ በእርግጠኝነት ልንገራችሁ፣ ነገ ላይ ያልተሳካላችሁ ሰዎች ትሆናላችሁ። ዛሬ ላይ ካልተቸገራችሁ ነገ ትቸገራላችሁ። ዛሬ ላይ ለምናችሁ ከቤተሰቦቻችሁ አንድ ብር እስክሪብቶ ከጅላችሁ ካልተማራችሁ ነገ ላይ መለመን በማያምርባችሁ ሰዓት ላይ ትለምናላችሁ፣ በማይመጠናችሁ ሰዓት ላይ ትለምናላችሁ። ዛሬ ግን የሆነ ይሁን ብላችሁ ሌሎቹ ጓደኞቻችሁ ቤተሰቦቻችሁም ይሆኑ የትኛውም ማኅበረሰብ ሲደላውና ሲመቸው እያለ እችን እርከን ተቸግሬ ልለፋት ብላችሁ ትንሽዬ ብቻ ከተቸገራችሁ እርግጠኛ ሆኜ ልንገራችሁ በጣም ብዙ ጊዜ ተመችቷችሁና ደልቷችሁ ትኖራላችሁ። ዛሬ ዓለም ላይ ያሉ ሰዎችን እዩአቸው። ለምሳሌ ያህል ልንገራችሁና መቼም አኢማዎች ናቸውና ምሳሌ ሊደረጉ የሚገባና እስቲ ሸኻችንን ሸኽ ሙፍቲ ሐጂ ዑመር ሐፊዘሁላህ ጠይቋቸው እስቲ ታሪካቸውን። እዚህ ደረጃ እንዴት ደረሳችሁ ብላችሁ ጠይቋቸው። መቼም ብዙ ጊዜ ኢንተርቪው ሲደረጉ ሰምታችኋል፣ አይታችኋል። ቤተሰቦቻቸው ቁርአን እንዳይቀሩ ለቤተሰቦቻቸው እንዲያርሱ፣ እንዲሰሩ፣ እንዲነግዱ ብዙ ያንገላቷቸው እንደነበረና ከቤት እየጠፉ እየሄዱ ይቀሩ እንደነበረ ሲናገሩ ሰምታችኋል። ይሄ በኢንተርቪው ደረጃ ነው። በአካል በውይይት ደረጃ አኒ ታሪካቸውን በመጠየቅ ደረጃ ደግሞ የምናቃቸው ብዙ መሻይኾች አሉ። ለምሳሌ ያነሳሁላችሁ እንደሆነ ሸኻችን ሸኽ ሰዒድ ሐፊዘሁላህ ዛሬ ላይ ዓለም ላይ እውቅና ያላቸው የሚወዳቸውም የሚጠላቸውም ያቃቸዋል፣ በልቡ ያከብራቸዋል፣ በምላሱ ባያከብራቸውም አይ ዋሂድ ሁሉም ያከብራቸዋል። እዚህ ጋር የደረሱት ለምንድን ነው ያልክ እንደሆነ እነዛን እርከኖች አልፈው ነው። በአንድ ወቅት ሸኻችን ሲነግሩኝ ምን አሉኝ፣ ሐፊዘሁላህ ሶስት ቀን ምግብ ሳልበላ 72 ሰዓት 72 ሰዓት ምግብ ሳልበላ። ሱብሓነላህ። ለምን የተባለ እንደሆነ አንድ ዒልም ጨረስኩኝና ወደ ሌላ ዒልም ለመቅራት ወደ ሌላ ሀገር መሸጋገር ነበረብኝ አሉ። መቼም አንድን ዒልም አንድ ቦታ ብቻ አይገኝም። ናሕዊ የሆነ ጋ ታገኛለ፣ ተፍሲር የሆነ ጋ ታገኛለ፣ ሐዲት የሆነ ቀዋዒዲቱ ጋ የሆነ የተለያየ ሀገር ላይ ነው የምታገኘውና ወደ ሌላ ወደ ወሎ ሀገር መሄድ ነበረብኝና ሲሄድ እያለ ሶስት ቀን ፈጀብኝ ጉዞ፣ ሶስት ቀን ምግብ ሳልበላ ቆየሁኝ። መጨረሻ ላይ እንደው ድክም ብሎኝ የሆነ ቦት ዛፍ ላይ ቁጭ ብዬ እያለሁ ውሃ ነገር አገኘሁና ስጎነጭ ፌንት በላሁኝና ወደቅኩኝ አሉ። ምክንያቱም በሶስተኛው ቀን ውሃ አግኝተው ስለቀመሱ። ያ አላህ፣ ይህ ሁሉ ውጣ ውረድ ለምንድን ነው ያልክ እንደሆነ ለስኬት ነው። ፈኢነሁ ላ የተመከኑ ሐታ ዩብተላ፣ እስክንፈተን ውጣ ውረዶችን እስክናልፋቸው ድረስ ስኬታማ ሆናለሁኝ ብሎ ማሰል ዘበት ነው። ፈሊዛሊክ ትናንትና ሸኻችን ሸኽ ሰዒድ እኔ የሸኽን ወንድም አውቃለሁ፣ እሳቸው ጋር ይመጣል አውቀዋለሁኝ በአካል ምን እንደሆነ ታውቃላችሁ ስራው?
ማውረድ አይደለም ስራው። ነገር ሁለቱን ኮምፔር ለማድረግ ፈልጌ ነው። ስራው ገጠር ላይ ፍየል አጋጅ ነው። ሳውዲ አረቢያ ገጠር ላይ ፍየል አጋጅ ነው። ሼኻችን ሼክ ሰዒድ ደግሞ ሳውዲ አረቢያ ላይ በኢትዮጵያውያን ረገድ ላይ ብቸኛው ታላቁ ሼክ ናቸው። ከሼህ መሐመድ አሊ አደም ሐፊዘሁላ ቀጥሎ ታላቁ ሼክ የሚባሉት ሼክ ናቸው። ሐፊዘሁላ እኛ በምናውቀው አያችሁ፣ ከአንድ አባት የተወለዱ ሁለት ልጆች፣ አንደኛው ፍየል አጋጅ፣ አንደኛው ደግሞ ዘ ቶፐስት ዋን። ምን አመጣው ያልክ እንደሆነ ሼክ አላማ ነበራቸው። ለፉ፣ በኋላ ላይ ስኬቱን አዩት ከትንሽ ጊዜ ልፋት በኋላ። ሌላኛው ደግሞ አላማ አልባ አልነበረ፣ በስተርጅና ፍየል አጋጅ ሆነ። አከዛ ፈሊዛሊክ አላማ ያለው የሆነ ጊዜ መልፋት መቻል አለበት። የሆነ መስዋዕት መክፋት መቻል አለበት። ያ መስዋዕት ከነፍስ መለስ የሆነ መስዋዕት ለስኬት መከፈል አለበት። ነፍስ ብቻ ነው መከፈል የሌለበት፣ ምክንያቱም ነፍስ ካለፈ ስኬት የለምና። ከነፍስ መለስ ልትመታበት ትችላለህ ለዛ ስኬት፣ ልትሰደምበት ትችላለህ ለዛ ስኬት፣ ልትራዝ ትችላለህ ለዛ ስኬት፣ ልትጠማ ልትራብ ብዙ ነገር ሊገጥም ይችላል ለዛ ስኬት። ለዛ ስኬት ስትል ታግሰህ ጸንተህ መስዋዕት የከፈልክ እንደሆነ መድረስ የሚገባህ ቦታ ትደርሳለህ። ያንን ስላጣን ነው እኛ ተልፈስፍሰን በትንሽ በትልቁ ወደ ኋላ እምንቀረው። ነቢዩላህ ዩሱፍ ዓለይሂ ሰላም ለና ፊህ ዑስወቱን ሐሰና። ስለ ነቢዩላህ ዩሱፍ ዓለይሂ ሰላም የተነሳ እንደሆነ በጣም ብዙ ለእኛ የሚጠቅሙ ነገሮችን ታገኛለህ። ምርጥ አርአያ ናቸው እሳቸው የተጠቀምንባቸው እንደሆነ። ነቢዩላህ ዩሱፍ ዓለይሂ ሰላም በወቅቱ የገጠማቸውን ውጣ ውረድ ታውቃላችሁ። በዚያ ውጣ ውረድ ለስሜታቸው የሚፈልጉትና የትኛውም ወጣት የሚፈልገው ነገር በል ብዙ መስዋዕት የሚከፍልለን ነገር በነፃ በልመና መጥቶላቸው ነበር። በልመና እፈልግሃለሁኝና ከእኔ ጋር ተኛ። ለዚያውም እኮ ከእኔ ጋር ተኛ ያለቻቸው አንድ የቡና ቤት ሴት አደለችው፣ ወይንም የሆነች መንገደኛ ሴት አደለችው። እንግዳውሳ የንጉሥ ሚስት፣ የንጉሥ ሚስት ጋር አብሮ መተኛት አደለም። የንጉሥ ሚስት ጋር እኔ ባወራ ሙሐመድ ሙስጠፋ እየተባለ ይተረክልኝ ነበር። ሙሐመድ ሙስጠፋ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ቁጭ ብሎ ውይይት አደረገ ተብሎ ይወራልኝ ነበር። ሌላውን ቶ አየሁ። እንግዲህ አሁን እሳቸው ከዛ አልፎ ጉዳዩ አብረን እንተኛ ነው የተባሉት። ከአንድ ከንጉሥ ሚስት ጋር ፍቅር ነው የያዛት በነቢዩላህ ዩሱፍ ዓለይሂ ሰላም። ጀይድ ተገኝቶ ነው እንዴ? ማር ተሽጦ ምን ሊሸመት ብለው ነቢዩላህ ዩሱፍ ዓለይሂ ሰላም ከእሷ ጋር ያቺን የደቂቃና የአስር ደቂቃ ፍላጎታቸውን አርክተው በነበር። ነቢዩላህ ዩሱፍ ዓለይሂ ሰላም መጨረሻ ላይ ግብፅ ላይ የደረሱበትን ደረጃ ባልደረሱ ነበር፣ ግን ያችን የስሜት ውጣ ውረድ አለፏት። ኖ እኔ ጌታዬን ፈራለሁኝ፣ አላማ አለኝ፣ አንድ መድረስ የምፈልግበት ቦታ ስላለ እዚህ ጋር አልወድቅም ብለው አሉ። በዚያ የተነሳ ምን ገጠማቸው? እስር። ትዕግስት ነው። አሁን ከመታሰራቸው በፊት ማስጠንቀቂያ ተሰጥቷቸዋል ከሚስት እኔ የምፈልገውን ነገር ታደርጋለህ፣ እምቢ አልክ እንደሆነ ደግሞ ከርቸሌ ትገባታለህ ነበር ያለቻቸው። ነቢዩላህ ዩሱፍ ዓለይሂ ሰላም ስሜታቸውን ገተው እሷ ጋር ከምተኛ ከርቸሌ ልግባ እምትለዋን መረጡ። ለምን? ዓላማ አላቸውና። ገቡ ከርቸሌ። በጣም የሚወዱት አባታቸው አለ፣ በጣም የሚወዳቸው አባታቸው አለ። በዚያን ወቅት እሷ የምትፈልገውን ነገር ቢያሳኩ ሹር፣ በእርግጠኝነት ልንገራችሁ፣ ቪዛ ሰጥታ አባትየውን ታመጣላቸዋለች። የዚያ ዘመን ቪዛ ግመል መላክ ነው፣ እንደ ዛሬ አይደለም። አባትየውን ታመጣለች፣ ከአባትየው ጋር አንድ አድርጋ ታኖራቸዋለች፣ የሚያስፈልጋቸውን ነገር አሟልታ ታኖራቸዋለች። ነገር ግን ዓላማ ስላላቸው ይህንን እምቢ አሉ። እዚህም ጋር ትገባለች ሲባሉ እሰየው ብለው ተቀበሉ። ነቢዩላህ ዩሱፍ ዓለይሂ ሰላም ከርቸሌ ገቡ። ከርቸሌ ገብተው ለብዙ ዓመታት አሳለፉ። በታሪኩ ረገድ ላይ የተለያየ
ትረካ አሰላለው አመቱን ቢዘውጥ ይሄን አለበላችሁና ብዙ አመታተና አሳለው። ከዚያ በኋላሳ ያ አላማ ስለነበራቸው አላሁ ጀለ ወዐዝ ትግስታቸውን ስላየ የቂናቸውን እርግጠኝነታቸውን ስላየ ከእስር ቤት አስወጣቸው። ከእስር ቤት ወጥተው ሁር ተባሉ። በቃ ሂድ ከቤተሰብ ጋር ተገናኝ ተባሉ። የለም አይደለም እንግዳውሳ አዚዙ ምስራ ሆኑ። ከሚስር ወይንም ከግብጽ ታላላቅ ሚኒስተሮች ውስጥ አንዱ ሆኑ። ለዚያውም ገንዘብ ሚኒስተር ሆኑ። ጀይድ። ከዚያ በኋላሳ ትናንትና ለፍላጎታቸው ሲሉ አስምሩ በደም ለፍላጎታቸው ሲሉ ሲያሳድዷቸው የነበሩት ወንድማሞቻቸው ባልሰሩት ግፍ እንዲሞቱ ዘንዳ ወደ ጉድጓድ የወረወሯቸው ወንድማሞቻቸው ነቢዩላህ ዩሱፍ ዘንዳ ርባቸው እህል ልመና መጡ። እስማዕ እህል ክጀላ ነቢዩላህ ዩሱፍ ዘንዳ መጡ። وجعلناهم أئمة لما يهدون بآياتنا لما صبروا وكانوا بآياتنا يوقنون. سنة الله ووعد الله لا يخلف. سنة الله لا تزول ولا تغير، هي كما هي. ዩሱፍ አባታቸው ወደዳቸው እንጂ ልጆቻቸውን ጥሉ ብሎ ለአባትየው አላዘዙም። ዩሱፍ ምንም እዳ የለባቸው። ነገር ግን በአባታቸው ለምን ተወደዱ? በጥሩ ስነ ምግባራቸው በሚል መሞት አለባቸው ተባሉና ተወረወሩ። ከዚያም ወጡ ሌላ ፊትና፣ ከዚያም ወጡ ሌላ የእስር ፊትና። ከዚያ ወጥተው ነሱ። جيد. بعد النصر سنة الله الله جل وعز لياساي فلقنا يه تقبار يه ما نندت إلى يوم القيامة أرعايا درقنا تسو بأ الله جل وعز قال كيدان ارقت أن يوچونا نندن نقواز فلقنا نبي الله يوسف عليه السلام الزيقار بيت المال لأي أسكمتو سيابك ወንድማሞቻቸው ላይ ደግሞ እዳና ችግር ጥሎ ሲያበቃ አላሁ ጀለ ወዐዝ ለማኝ አድርጎ አመጣቸው። ሀከዛ ነቢዩላህ ዩሱፍ ዓለይሂ ሰላም የሆነ ሆኖ መጨረሻ ታሪኩ መቋጫ ላይ ቃለ ዩሱፍ ሀአነ ዩሱፍ ወሃዛ አኺ ቀድ መነ አላሁ ዓለይና ወኢነሁ መን የስቢር ويتقي ان الله لا يضيع اجر المحسنين. هكذا انا يوسف على وقعتهم من دي انا يوسف كنين يتنيا يوسف مطرود الامس تلانتنا اساداتشو اسا ما غرغواد اسوروراچوين اندموت فرداچوبين عينون علي دمصون علىسما كاباتاچين غار بليت علبت ለምን ወደደው አባታችን ብላችሁ ጉርጓድ ውስጥ የወረወራችሁኝ ዩሱፍ እኮ ነኝ። ይሄ ደግሞ እኮ ወንድሜ ነው። ስለኔ ሲል ለምን ዩሱፍ በምን እዳው ምን አጥፍቶ ነው የሁሉ ችግር የሚደርስበት ብሎ ሲከራከርልኝ የነበረ ወንድሜ እኮ ነው ይሄ። قد من الله علينا ለሁለታችንም አላሁ جل وعز ጸጋውን እኮ ቸረን። ከዚያስ إنه زكر من يصبر ويتقي إن الله لا يضيع أجر المحسنين. الله جل وعز يمفر يا الله سبحانه وتعالى قال كده زنفك النفسايل تكبراوي هنا بلو أمنه በአላሁ ስብሓነሁ ወተዓላ ትእዛዝ ውስጥ ላይ እንትናን ለማስደሰት ኦር እንትናን ለማስከፋት ሳይል የእሱን ፊት ፈልጎና ለሱ ብሎ የሠራ ወልዓቂበቱ ልልሙተቂን
ለፈሪያህያን ነው መጨረሻው የሚሆነው። فلذلك انه من يصبر فان الله لا يضيع اجر المحسنين اخواني فلنكن من المحسنين من علباج من المحسنين كهونن محسن بلو مالك راسو ملكام لسوچم ملكام لهاجرم ملكام ሁሉም መልካምን የሚሰራ መልካምን የሚመራ መልካም ነገር እንዲሰራ የሚያስተባብርና የሚጥር መጥፎ የሆነ አመለካከት ሲጣናው የሆነ ማንነት ከራሱ የሚያርቅና መለኮታዊነትን የሚመርጥ በጎ ወይንም ደግ ሰው ማለት ነው ሙህሲን ማለት። እንደዚያ መሆን የቻለን እንደሆነ ወልአቂበቱ ሊልሙተቂን ዙሮ ዙሮ እምንፈልገው ስኬት ይመጣል። ዝሮ ዝሮ ነገራቶች በሙሉ እንደ ዩሱፍና እንደ ወንድማሞቹ ይሆናል ይሆናል ይሆናል። በርግጠኝነት ነው የምነግራችሁ። መቼ እንደ ዩሱፍ መሆን ይቻላል እንደሆነ እንደ ዩሱፍ ወንድማማቾች የሚሆኑ ሞልተዋል። እንደ ዩሱፍ መሆን የሚችል ነው ያነሰው። እንደ ዩሱፍ መሆን የቻለን እንደሆነ አላሁ ጀለ ወዐዝ ሰየንሱሩና ከማ ነሰረ ዩሱፍ ወየጀዓለሁ ወየጀዓሉሁም ከማ ጀዓለ እኽወተ ዩሱፍ። هذه سنة الله ቀይሮ ታያቅማ። ለምን ይቀይረዋል? የትላንትናው አሰራሩ እስካሁን ድረስ አለ። ኢላ የውም ልቂያማ ይቀጥላል። اخواني ولن يضرك كيد الكائدين مهما كان الكائد ومهما كانت الكيدة منم منم انت لي اني لي يا لسو وساني ذنب ما استمد اكلم ذنب يفلق بياسير يفلق بمكر حياتي باكنال انجي يا لا الله سبحانه وتعالى وساني ذنبانات لا يسقمط ايچلم يتقمطچن ذنب اش بلو لي ابررات ايچلم كائن منكا منم يهون ما او يدرجه مورد موطاتون توت يا اقم منور على منورون توت يبالا اقمو هلو بالا اقمو يالوسنو نجر ماننم طبب سلاللو ماننم اقم سلاللو انت لاي سموني عديس نجر مفتراج مچي يهير قد اين ينت نورون كهك زنف كنف عنلم يمن نرسوه جوانن اندور نجر حقن عينا چيني يايير ጆሮአችን እየሰማ እነታውን ያወቀን የሆነ ነገር ፈርተን ኦር የሆነ ነገር ከጅለን ያንን حق የተወነው እንደሆነ የحق ባለቤት ይተወነና لغير الحق ያሳልፎ ይሰጠናል። ከዛ በኋላ የማንም ጢባጢቦ መጫወቻ እንሆናለን። ስለዚህ حبيبي لحق ሲባል حق እንደው በ ባጋጣሚ የምትገኝ ነገር አይደለች። ብዙ መስዋዕት የሚያስፈልጋት ነገር ናት። ብዙ ሊለፋላት ይገባልና የሆነና አካል ሴራ ወይንም የሆነና አካል ኃይል ፈርተን ስናበቃ حقው ላይ ዝንፍልን ላይ ይገባ። ያ اخوان كحق ዝንፍ ማለት ሁለት አይነት ነው። አንደኛ ለራስ ይሄ ችግር ከመደርስብኝ በቃ ዝም ብልሻልኛ ላልሰራም ብሎ ዝም ማለት ነው። حقን አለ መስራት ነው። ሁለተኛ ደግሞ አይኑን ያፈጠጠን حق ያያየን የሆነ ነገርን ፈርተን ኦር የሆነ ነገር ከጅለን ባጢል ነው ብሎ መናገር ነው። አደገኛው ይሄኛው ነው። حقን ያወቀነው የሆነ የፈራ ነው ኦር የከጀልነው ነገር ስላለ ባጢል ነው ብሎ መመስከር አደገኛው ይሄ ነው። በዱንያም በአኺራ ያዋርዳል ሌሎችን እንዳዋርደው ሱነቱላህ። ፍርዓውን ለምን ተዋረደ? حقን ስላላወቀ እኮ አይደል?
ሐቅን አወቃት የሆነ ጥቅም ይቀርብኛል አለና ያ ሐቅ መስፋፋት መንሰራፋት የለበትም ብሎ ገነነ። የዚያን ጊዜ አላሁ ጀለ ወዐዝ አይደለም ከፍርዖን ከማንም በላይ ሆኖ አላሁ ጀለ ወዐዝ በተራ ነገር አጠፋው ፍርዖን በተራ ነገር ከማንም በላይ ተዋርዶ በገዛ ሀገሩ መኖሪያ መቀመጫ አጥቶ ሁሉም ጣላት አድርጎት አይን ለአፈር ተብሎ የተነበሩት ሙሳ አለይሂ ሰላም ግን ፍርዖንን ያቺ ባህር ስትበላው ብቅ ጥልቅ ያለ የምስክርነት ቃሉን ሲደጋግም ነብዩላህ ዩሱፍ አለይሂ ሰላም ዞር ብለው ያዩ በግርምት አይን ያዩት ይስቁ ነበር። ሙሳ አለይሂ ሰላም በግርምት አይን ያዩት ይስቁ ነበር። ለምን ጸንተዋላ እውነት ላይ እውነቱን እያወቀ ለሆዱ ብሎ ረግጦታል። ከመርገጥም አልፎ መረገጥ አለበት ብሎ አውጇል። ይሄ ነው ችግሩ። እሱ ረግጦ ዝም ቢል ደግ መረገጥ አለበት ብሎ في ملئ الاعلى አወጀ ፍርዖን። የዚያን ጊዜ የሁሉም በላይ ሆኖ የሐቁ ባለቤት فاخذه اخذ عزيز مقتدر يچاين اياياز ليه يونا اياياز الى يوم القيامه من تركبتن اياياز يازو اخواني በሆነ ነገር ተማምናችሁ የሆነ ነገር ስላላችሁ በዛ ተማምናችሁ ሐቅን እረግጣለን እና በላሻለን ብላችሁ ከሆነ والله ተሳስተቻችኋል። አትችሉም ረግጣችሁ አትችሉም። ሐቅን መርገጥ ቢቻል ያለፈው ስርዓት በረገጠው ነበር። አልቻለው። የሐቅ ባለቤት የሚባሉትን የኢትዮጵያ ፈርጦች የሚባሉ ዱዓቶችና ዑለማዎችን ሰብስቦ ቢያስርም ከፊሎቹን ቢገልም ሐቅን ሊረግጥ አልቻለም። ራሱን የተረገጠ ተችላ በነበር በስልጣን ፍርዖን በቻላት ሊያጠፋት በብር ቃሩን በቻላት ዓለማችን ላይ የቃሩንን ያህል ብር ያለው የፍርዖንን ያህል ስልጣን ያለው ማፊአድ። ስለዚህ እነዚህ ሁለቱ ካልቻሉት ማንንም እንደማይችለው እርግጠኞች ሆነን ሐቅ ላይ እንቆማለን። بالله عليكم يحق بالبيتوچن يا نو يمياواط بدنيا عز نو باخرا يا الله سبحانه وتعالى فضل انت غناصن جنت لاي مندلاق بهولتوم ما لاي مندلاق نغيركن ايهنن اونتا ياوقه لياسناكلو ليابلاشو يميموكر يا الله سبحانه وتعالى حق يميرغط بدنيا باخرا موردان بچم ስኬት የፈለገ ሰው መጽናት አለበት ብለናል። ጽናት የምትባለው ወይንም ትዕግስት የምትባለው ነገር እንዶ እንደ ማር ጥማ ነገራቷቸው ሁሉ ተመቻችቶ ምናምን አይደለም። ብዙ የሚያስቸግር ነገር ሊኖር ይችላል ትዕግስቱ ዓለም ላይ ስንኖር። فلذا قال الشاعر والصبر مثل اسمه مر مذاقته ولكن عواقبه احلى من العسل قال صنات لك اند اسمه كاريت يبلط مراره نو قال لجيزو نجرجن مشرشا وطيتو احلى من العسل كمار يبلط يميطم نجر نو قال اي والله زاري لاي ዓለማችን ላይ ያሉ ታላላቅ ሰዎች በል ሀገራችን ላይ ያሉትንም ጭምር ያየን እንደሆነ ለሀገር ግብአትና ጥቅም ሆኖ ያሉ ሰዎችን ያየን እንደሆነ ታግሰው ነው እዚህ ጋር የደረሱት። እየው ነጋዴውን እየው እንዴት ቢሊዮነር ሆንክ ብለህ ጠይቀው። ትላንትና እንቁላል ነጋዴ ነበርኩ፣ ሸንኮራ ቸርቻሪ ነበርኩ፣ ሸክላ ከቦታ ወደ ቦታ አሸጋጋሪ ነበርኩ ኢላኺሪ ኢላ። ሌላኛው ደግሞ ምርጡን መሪ እየው ወታደር ነበርኩ እንዲነበርኩኝ እንዲቦታ ተመትቼ እንዲሆኘ ይላል። ዓሊሙን ጠይቀው እንዲተርቤ እንዲተቸግሬ እንዲሆኘ ምናምን ይላል። ስኬታማ የሆነን ሰው ጠይቀው የሆነ ውጣውረድ ነገር ይነግራል። ከነዚህ ውጣውረዶች በኋላ ስኬት አለ። فلذا فلنصبر ولنحتسب الله سبحانه وتعالى لا يضيع
عجر المحسنين الله جل وعز هاتاچنن سكيتاما الله يادرغات حق حقون الله ياسايه امين كباطيلو الله يطبقك امين اهل الحق الله يادرغ امين حق لاي نورن حق لاي منموت الله يادرغ امين ليوسدن ميفلغن دون حقن سانازانفنا سانقنف سانقنس كزي عالم بسلام الله يوسدن امين ديناچنم دنياچنم يامارا الله يادرغ امين የሆነ ነገር ፍለጋ ነው ሐቅን ምንረክቶና ምንፈልገው ነገር በሚፈልገው መንገድ አላህ ይስጠን ከዛ ሐቁን ደሞ ግሃድ እንድናወጣው አላህ ያደርገን انه على كل شيء قدير وصلى الله على نبينا محمد السلام عليكم ورحمه الله وبركاته يا هارون تيوب አዲሱን ዩቲዩብ ቻናላችን هارون تيوب ቁጥር 2ን ሰብስክራይብ እንድታደርጉ ባክብሮት ጋብዛችኋለሁኝ هارون تيوب 2 ብላችሁ ተጽፋላችሁ አሮን ቲዩብ 2 ብላችሁ ጽፉ ይሄ ይመጣላችኋል ከዚያ ሰብስክራይብ ካደረጋችሁ በኋላ የዶን ምልክቱ አን ቻናላችሁ ኦል የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይሄን ታደርጋላችሁ ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ ሰብስክራይብ የሚለውን እሱን ከተጫናችሁ በኋላ የዶን ምልክቱ አን በመጫን ሁለት ጆሮዋ እስኪመጣ ድረስ በማድረግ ሰብስክራይብ ማድረግ ትችላላችሁ አዲስ ፕሮግራሞችን እንድትጫኑ ዳይ ደርሳችኋል ጀዛኩም ለኸይር እናመሰግናለን Harold, you know.